ኢየሱስ ክርስቶስ በዕለተ ሐሙስ የደቀ መዛሙርቱን እግር ዝቅ ብሎ በማጠብ ፍቅርና ትሕትናን እንዳስተማረ ሁሉ ምዕመናንም በደልን በመተው ይቅርታን ተግባራዊ እንዲያደርጉ በባህር ዳር ሀገረ ስብከት የአራቱ ጉባኤያት መምህርና የሊቃውንት ጉባኤ ሰብሳቢ ሊቀ ሊቃውንት ስምዐኮነ መልአክ አሳሰቡ። በጸሎተ ሐሙስ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ሆኖ ፍቅርና አገልግሎትን እንዳስተማረም ሊቀ ሊቃውንት ስምዐኮነ መልአክ ገልጸዋል። ምዕመናንም የክርስቶስን ትሕትናና ፍቅር በሕይወት በመግለጽ ተግባራዊ እንዲያደርጉ ተናግረዋል። አቢ ባለሜ ተጨማሪ ዘገባ አለው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ መሰረት የሰሙነ ሕማማት ሐሙስ ቀን ጸሎተ ሐሙስ ተብላ ትጠራለች። ምዕመናንም ኢየሱስ ክርስቶስ የደቀ መዛሙርቱን እግር ማጠቡን በማሰብ ያከብሩታል። የባህር ዳር ሀገረ ስብከት የአራቱ ጉባኤያት መምህርና የሊቃውንት ጉባኤ ሰብሳቢ ሊቀ ሊቃውንት ስምዐኮነ መልአክ ኢየሱስ ክርስቶስ እጅግ የበዛ ትሕትናን ያስተማረበት ምሳሌነትና አገልግሎትን ያሳየበት ቀን ነው ይላሉ። ልዩ የሆነ ስርዓተ ትሕትናን ያስተማራቸው ማለት ነው። ያም እንዴት ባለው ሁኔታ ከተባለ መላእክት ታጥቆ የሚያገለግሉት ጌታ ነው። ነገር ግን ዛሬ ታጥቆ በእኛ ፊት ሲያገለግል ወይም ደግሞ እግር ሲያጥብ ነበረ። መላእክት ፊቱን እንኳን ቀና ብለው ሊያዩት የማይቻላቸው የማይደፈር ግሩም አምላክ ነው። ነገር ግን ዛሬ ጴጥሮስን አምላካችን መድኃኒታችን ኢየሱስ ክርስቶስ በርከክ ብሎ ከስር ሆኖ ቀና ብሎ ጴጥሮስን እየተመለከተ እግርህን ላጥብ እፈልጋለሁ ይለው እንደነበረም እንዲሁ ተመልክተናል ማለት ነው። ልዩ ፍቅር ነው። ይሁዳን ሳይቀር ያጠበበት ቀን ነው ዛሬ። እንደሚሸጠው ያውቃል። ምክንያቱም አስቀድሞ ከእናንተ አንዱ አሳልፎ ይሰጠኛል ብሎ ያውቆበታል። አላወቀበትም አይባልም። ነገር ግን ከጠላቶቹ አንዱ የሆነውን ይልቁንም ደግሞ አሳልፎ ሊሰጠው ይስማማው የነበረውን እንደ በግ ሊሸጠው ዋጋ አስቆርጦለት ይዋዋል የነበረውና ቀን ይጠብቅለት የነበረውን ይሁዳን ሲያጥብ በመመልከታችን ትልቅ ፍቅር አሳይቶናል ኢየሱስ ክርስቶስ እና የፍቅር ቀንም ነው። በጸሎተ ሐሙስ ኢየሱስ ክርስቶስ ጠላትንም ወዳጅንም መውደዱን ያስተማረበት ቀን በመሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ግብሩን በማስታወስ ትሕትናን ትምህርት እንደሚያደርጉ ይናገራሉ። በቃ ህብረተሰቡ፣ ወጣቱ በተለይ በዚህ ዘመን በመተሳሰብ እርስ በርስ በቃ ትልቆችን በማክበር በተለይ በተለይ አሁን በተለያየ ቦታ ትልልቅ አባቶችን በማስቀደም ወጣቱ ፊት ቀደም በመሆን በመተሳሰብ ነው ማክበር ያለብን። በዓሉ በደስታና በፍቅር እያሳለፍ ነው። አሁን በምትመለከቱት ታላላቅ አባቶቻችን እኛን እያጠቡ ነው። እኛ ግን ማጠብ ነበረብን፣ ግን እነሱም እያጠቡ ነው። በሐዋርያው እንደተጻፈው ታናሻቻችን ጠቡ እንደተባለው እነሱም እኛን እያጠቡ ነው። መልካም በዓል ነው ብዬ አስባለሁ። አሁን ተግባራዊ ማድረጉ አን እናቶችን አባቶችን ማታ ማታ በማጠብ እግሮችን ብንድንዛ እና ታላላቀቴን ወይም ታናንሽ እህቶችን ማክበር እንዳለብኝ ተምሬያለሁ። ሊቀ ሊቃውንት ስምዐኮነ መልአክ ኢየሱስ ክርስቶስ በደም ካሳ የጥላቻ እንደም አድርቋል፣ ከዚህ ተግባር ይቅርታን መማር ያስፈልገናል ብለዋል። አምላካችን ክርስቶስ በርከክ ብሎ መሬት ላይ ወድቆ ያጠበው ኃጢአት እንዳይቀጥል ጥላቻም እንዳይቀጥል እንዲደርቅ ነው፣ እንዲጠፋ ነው። ደሙንም ያፈሰሰውና በዚያ ደም ካሳነት፣ በዚያ ደም አስታራቂነት ሁላችን ወደ እርቅ እንድንመጣ፣ ወደ ሰላም እንድንመጣ ያደረገው በከንቱ አይደለም። ስለዚህ የሚያምን ካለ በክርስቶስ የሚያምን ከሆነ እውነት ለመናገር እንኳን የሚያምነው የማያምነውም እንኳን ይህን አይቶ ቢማር መልካም ነው። ምክንያቱም ክርስቶስ እዳ ሳይኖርበት እዳ ስላለብን ነው ያን ሁሉ ነገር ያን ሁሉ ዋጋ የከፈለውና ያንን አይቶ ሁሉም አንዱ ለአንዱ በደሉም ቢተው ያልበደለ ያልተበደለ ላይኖር ይችል ይሆናል። ነገር ግን ብንተወው ዛሬ ከክርስቶስ የምንማረው ነገር እሱ እግዚአብሔርን ስላልበደል ነው አይደለም ይቅር ያለን ቅዱስ ጳውሎስ። ለዚህ ነው በሮሜ ምዕራፍ 5 ላይ ጠላቶቹ ሳለን እግዚአብሔር በልጁ ሞት ታረቀን ያለው። ለዚህ ነው ጠላቶቹ ሳለን ነው እንጂ ያለው ጸድቀን ሳለን አይደለም የታረቀን። ጻድቅ ሆነን አግኝተን የታረቀን አምላክ አይደለም ያለን እኛ። ኃጥአን ሆነን ወይም ደግሞ ጠላቶቹ ሆነን ሳለን የታረቀን አምላክ ነው እና ያለው የበደሉንን ይቅር ብለን ብንቶ ሀገራችን መቀጠል ትችላለች ብለን እናምናለን። ጥላቻ የሰይጣን ነው፣ ፍቅር ደግሞ የእግዚአብሔር ነው።